ሰላም ጤና ይስጥልኝ እንደምንሰነበታችሁ የምንወዳችሁ የአባይ ቴሌቪዥን ቤተሰቦች ሹዋፈራው ደሳሌ ነኝ። አዲስ አበባት እንዴት ነው? 2015 ከተጀመረ አንድ ሳምንት አሳልፈን አይደለም? ሁሌም እንደምንለው ደግሞ አዲስ አመት ሲመጣ ብቻ ሳይሆን በእለት እለት የኑሮ ሂደታችን ውስጥ መተሳሰብ፣ እርስ በርሳችን መተያየትና አንዱ አንዱን መጎብኘት የሚበላ የሚጠጣ መቀባበል መስጠት ብቻ ሳይሆን ፍቅር መቀባበል፣ እንዴት ነህ እንዴት ነሽ መባባል እጅግ አስፈላጊ ነው። አዲሱ አመት ሁሌም እንደምንለው የሰላም የረፍት ሁላችንም የምንደሰትበት ፈጣሪ ኢትዮጵያን በቃ በደንብ አድርጎ የሚይዝበት አመት እንዲሆን ምኞታችንን እንገልጻለን። እኔ ሹዋፈራው ደሳለኝ እንደሆን ካስቀድሜ ተናግሬያለሁ። እናንተ ማን እንደሆናችሁ እንድትናገሩ እድል እሰጣለሁ። ካንተ ልጀምር። ናሁም ጮክ በል እንጂ ናሁም ምናምን ትላለህ እንዴ? ባልስ አልተበላም እንዴ? ገና እኮ ነው ገና እኮ መስቀልም እየመጣ አለ አይደል? ሲናሆም ያባተ ስማን ነው? ተማሪ ነህ? ሰራተኛ? ከየት ነው የመጣው? ንገረን እስቲ። ናሆም የቡልጋ ወርቅ እባላለሁ። ከዚሁ የቡልጋ ወርቅ? አዎ፣ ከዚሁ ከአዲስ አበባ። አንተ ቡልጋ ወርቅ አለ እንዴ? እኔ ማኛ ጤፍ ምናምን እንዳለ ነው። ጤፍ አይደለ? ንጭ ጤፍ እ የቡልጋው ንጭ ጤፍ ምናምን የጌቶቹ ምሳ ምናምን ሲባል ነው ማቅ። ወርቅም አለ ማለት ነው? አይጠፋ አይናወጣለን ዝበል ወጥቻለሁ አትልም እንዴ? የቡልጋ ወርቅ ከተባለ ኦልሬዲ ወጥቷል አይደለ? አዎ፣ አንተ እኮ ነህ። አንተ ነህ ወርቁ እኮ። ደግሞ የእውነትም ወርቅ ነህ እኮ። ለሀገር ወርቅ ነህ። አዎ። እሺ፣ ሰራተኛ ተማሪ? ሰራተኛ ነኝ። ምን ብትሰራ? የመንግስት ምን? ወረዳ ላይ ነው የምሰራው። ወረዳ ላይ ነው የምሰራው። ወረዳ ላይ? መሬት አስተዳደር ነው። ማህበራዊ ዘርፍ ላይ ማህበራዊ ዘር ይሁን ያው ማህበራዊ ዘር ጥሩ ነው አይደለ? በጣም ማሪ ባሪች ምንድን ነው? ቆይ ቃል ስምሽን አድርገን ባሪችን በቅንፉስ ምናደርገ ይሻለው? አንቺ ግን እምቢ። እኔ ባሪችን ቃል በቅንፍ ምንድን አልገባኝ። እስቲ በደንብ ራስሽን ግለጭ። ያው ሁለት ስለሆነ ከህቴ ጋር ኦ። ስለዚህ ባሪች ቃልና ፈገግ ያለችው ቃል ፈገግ ያለችው ትንሽ። እሺ እሺ፣ ተማሪ ሰራተኛ፣ ከየት ነው የመጣሽው? ከዚህ ከአዲስ አበባ። ሰራተኛ ነው የግል ድርጅት። የግል ድርጅት ውስጥ የሰፈር ነው የምትለው? እኔ ወደ ሰሜን ቤለካ። እኛ ሰፈር እ የሰፈር ልጅ እኔ አላዳለም። በሰፈር ልጅ ምናምን የለም አይደለ? አላቅ። እሺ ስሜ መለሰ ወርቁ እባላለሁ። ከዚሁ ከአዲስ አበባ ሜክሲኮ አካባቢ ነው። ሰራተኛ ተማሪ? ሰራተኛ። ምንድን ነው ሰራ? የመንግስት ሰራተኛ ነኝ። የማህበራዊ ዘርፍ ላይ ነው የምሰራው። የት ወረዳ? ማህበራዊ ዘርፍ ሲል በቃ ሜክሲኮ አካባቢ ይሁን። ሜክሲኮ አካባቢ ግን ወርቆች በስተውልናል አይደል? ዛሬ የቡልጋ ወርቅ መለሰ ወርቁ። አይ ወርቆች በስተው ወርቅ ያርጋችሁ ደግሞ በስራ በጤና በሰላም በበረከት አይደለም? እሱም በእኝላችኋል እመኝላችኋለሁ ብዬ ማንጋ መጣው ምኞት ጋር። እስቲ ራስሽን አስታውቂ። ምኞት ፈገግ ትለዋለች። እሺ፣ ምኞት አንለይ ይባላለሁ። ምኞት አንለይ። አንለይ አካል ወልድ። እሰይ። እሺ፣ ረዘሪ። እኔም ያው ሰራተኛና ማህበራዊ ነው የምሰራው ወረዳ ውስጥ። ወረዳ? አዎ። ይሄ ወረዳ ግን በጣም እንነጋገር። አንድ ላይ ስለተማርን ነው። አንድ ላይ ስለተማርን እሺ። ተመስገን ጥላ ይባላለሁ። ሰተነ ሰራተኛም ተማሪ። ሰራተኛም ተማሪ። እሺ፣ ምንድን ነው የምትሰራው? ምንድን ነው የምትማረው? ሰራተኛና ማህበራዊ ነው የምሰራው ሶሻል ወርክ። እሺ። የምማረው ደግሞ የትምህርት እድል አግኝቼ እየተማርኩ ነው። ምን? አካውንቲንግ። ሂሳባ ላይ። ቃልዬ። አቤት። እኔ አንቺ አባትሽን ተናገሪ፣ እኔ አንቺን እጠራለሁ። ቃል ኪዳን ደጉ ይባላለሁ። ቃል ኪዳን ደጉ። እውነት ነው። ቃል ኪዳን ደግ ነው አይደለ? ድሮ ውልና ማስረጃ ሳይኖር እኮ የኛ ውልና ማስረጃ ምን ነበር? ቃላችን አይደል? ቃል የተናገሩት ከሚጠፋ የወለዱት ይጥፋ ይባላል። ሲሪየስ የወለዱት መጥፋት ከባድ ነው አይደል? ግን ከዛ በላይ ቃል ከባድ ነው አይደለ? እና ቃል መከበር አለበት። የኛው ጊዜ ቃል ኪዳን ደግ ሶሻል ወርክ አይደል? ምንድን ነሽ አንቺ? መሀንዲስ ነኝ። እውነትሽን ነው? ምንድን ነው? የት የግል ኮንትራክተር ጋር ትሰሪያለሽ? እንዴት ነው ግን አሸዋ ምናምን አሸቅቡም አይደል? አይደል? በስነ ስርዓት ነው የሚሰፈረው?
አይ እሺ አንዳንድ ቦታ የህንጻ ምናምን ይወድቃልና ሲባል ሰማን። ያው የመንግስት ነው እሱ። አይ ታይ ታይ እስቲ ታይ የከሪ የከሪ የሚባል ነገር የለም። እሺ ይሁን። አሸናፊ ገብረ ሚካኤል ይባላል። አሸናፊ ገብረ ሚካኤል ጎሽ ጎበስ ምን ልብሰራው? ስራ በግሌ ነው የምሰራው። ምን በግል እንዴ? ያው የተገኘውን ስለሆነ። ምንድን ነው የተገኘው? የተገኘውን ካልኮ ሌብነት ነው የተገኘው እንዴ? ምንድን ነው የተገኘው? አዎ በርግጥ የተማረ በጋ ብላክ የወረዳ ሰዎች እዚህ አሉ። እሺ ያው ኮምፒውተር ሜንቴናንስም ቢሆን ሽያጭ ላይ ምናምን በተገኘው። ቀልዳለህ እንዴ? ከባድ ስራ እየሰራ እንዴ? በጣም ወቅታዊ ስራ እኮ ኮምፒውተር ምናምን። አዎ እዚህ አባይ ሚዲያ ብዙ ኮምፒውተር አለ ታውቃለህ። ቴሌቪዥን ታያጭ አለ አንዳንድ ሲበላሽ ያደራሽ ጥሩ እንዳንግዛለን። አለቀ። ይሄ ነው እንደዚህ አለ። መልካም ናሆሜ፣ ካንተ እንጀምራለን። ዝግጁ? ዝግጁ። ሴት ልጅ መውለድ ስታቆም ምን ሆነች ይባላል? አረጠች። አረጠች፣ ትክክል ነው። ባንክ ባክ ብላለች። ባሪች በኢትዮጵያና በኬንያ ውስጥ የምትገኝ ከተማ ምን ባላለች? ድንበር ከተማ ታዋቂ። ከዛች ከተማ እንትን ቢመጣ መለሰ። ሞያሌ። ሞያሌ ትክክል ነው። ሞያሌ ምኞ ጮክ ካላልሽ አስቸጋሪ ነው፣ ግን እኔ እንደምንም ሰማሁሽ። ባንክ ብለሻል፣ ጮክ በይ። የታዋቂው ኢትዮጵያዊ ጀግና የባልቻ አባ ነፍሶ የፈረስ ስም ማን ይባላል? አባ ነፍሶ። እሺ እሰጥሻለሁ፣ ነፍሶ ይባላል። ባንክ ትክክል። ነፍሶ ባንክ። ተመስገን ባንክ። ጎበዝ ዴቶ እንዲ አይልም ብዬ ሰግቼ ነው። ጎበዝ ጎበዝ። የማዳጋስካር ዋና ከተማ ማን ትባላለች? እሺ ቃል ኪዳን። አሸናፊ ማዳጋስካር። አሁን ኪንግስታን። ባሪች ይለፈኝ። መለሰ ይለፈኝ። ምኞት አንታናናሪቮ ትባላለች። አንታናናሪቮ ትባላለች። ቃል ኪዳን። 50 ሎሚ ለአንድ ሰው ሸክሞ ለ50 ሰው ጌጦ። ባክ ጎሽ። አየሁ ጌጦን ካት መተጋገዛት እሷ መልስ፣ አንተ በዘው የሚያዝ ይሄ እኮ መተጋገዝ፣ ሌላ ታሪክ የለው። እሺ አሹ። ሶስት ልብ ያለው የአሳ ዝርያ ምን ይባላል? ሻርክ። አሜ ለፈይ። ባሪች መለሰ ለፈይ። ያት ዶልፊን። ተመስገን ቃል ኪዳን። ኦክቶፐስ ይባላል። እሺ አሁን አንተ ጋር ተመልሼ መጥቻለሁ። ቀለማን የምትቀያየር እንስሳ ማን ነች? እስስት። ባንክ። ጎበዝ ጎበዝ። አይ ቶም ብትማር ግን ጥሩ ነው። ገና ነቻ። ገና እሱ እኮ ገና አልጨርስ። ባንክ። ጎበዝ ነች። እሺ ክንፍ ያላት የምትራመድ ትንሽም የምትበር ምንድን ነች? ዶሮ። ዶሮ ትበራለች። እሺ ሰዓት አልቋል፣ ሰዓት አልቋል፣ ሰዓት አልቋል። ግን ትበራለች። ደግሞ ከዶሮ ትንሽ ከፍ ይላል። ሰጎን እጅ ከፍ ይላል። አበራረሯ ከፍ ይላል። የዶሮ ትላለች፣ ትላለች። የዶሮ ያቺ ግን አደለ የዶሮ ቺቺ ነው። እቺ ግን አላት። በጣም ጥሩ። በዚህ ዙር በባንካችሁ የተረጋገጠ የማይወሰድ 1000 ብር አስቀምጣችኋል። እንኳን ደስ አላችሁ። አጨብጭቡ እንጂ ለራሳችሁ አጨብጭቡ ለራሳችሁ። አሁን አውቶቡሳችን የማን ይቀነስ አውቶቡስ ትባላለች። እኔ ነኝ ሹፌሩ። አሁን የመጀመሪያው ፌርማታ ላይ ደርሰናል። ከዚህ በኋላ አንድ ሰው ሳናወርድ 7 ሰው ይዘን ብንቀጥል ትራፊክ ያስቆመናል። ስለዚህ አንድ ሰው የግድ መቀነስ አለብን። ቀንስ። ማን ይቀነስ? የመጀመሪያ ፌርማታ ላይ አንድ ሰው የግድ መቀነስ አለብን ትራፊክ ስለሚይዘኝ። በሉ ቀንሱ፣ ጻፉ። ጻፋችሁ? ቶማስ አይንስ እኔ አውሮዶስ አለ እንዳጣው ያዘው።
ያዛ ያዛ ጣላት ጋር ወጣ ይመጣ ያዛ እሺ አልክላ እሺ እሺ ሸና ያዙ እንዳ እኛ እሺ ናው ናው ማሳይ መለሳ ሳይ አሳይ አውርዱት አዲስ አመት ነው አትቀያይም ተሰውካ የጻፍሽውን አሁን ብታሳይ በቃ ያይም ጥሩ መሄድሽ አልቀረ ገብቶሻል አይደለ አሁን በአዲስ አመት 2015 በመጀመሪያው እሁድ እንደው ያ ሁለተኛው እሁድ ግን ካመት ባሉ ጨ መጀመሪያው እሁድ ስለሆነ እንደው ባትቀያይም ጥሩ ባሪች መጣሽ እንዴ ምንድነው ጉዱ ነው ግራ ገባኝ መጣሽ ደሞ አሁን ልትሄጂ ነው አይ ያው ግን ምንድነው የተሰራው ነገር የገባሽ ነገር አለ አይታናጋግረን ስለገባን ነው ችግር የለም አባሪው ብለሽ ብለሽ ለመባረር ነው የመጣሽው ያው በእውነት በጣም ነው የሚያስፈራው ሲገመቁ እውነትሽ ነው እግዚአብሔር ነስቲ ባርቺች አረ ነይ ነይ ጋኔ ያልኩት ነይ ነይ እንደ ምንድነው ነይ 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 ነው ደሞ ለኢትዮጵያ መስላልች ኢትዮጵያ እኮ እንደሷ ጠይም ነች እኮ ነች እኮ በቃ ኮሚስት ምን ትሆኛለሽ እስቲ ባርቺ እስቲ ለቤተሰቦች እንኳን አደረሳችሁ አዲስ አመት እስቲ እስቲ ቢያቸው አረ ለቤተሰቦች ብቻ ሳይሆን ለመላው ኢትዮጵያ እንኳን ለአዲስ አመት በሰላም አደረሳችሁ አዲስ አመት አገራችን የሰላም ሆና ህዝባችን ከስደት ተመልሶ ሁላችንም መልካም መልካሙን የምንሰማበት አመት ያድርግልን አሜን አንተ ትልቅ ሰው ሲመርቅ አሜን ጉድ ጉድ አይበቃ አረቀት የትልቅ ሰው ሲገኝ አፈሰንም አይ ቀጥም ነው እደግበኛ ነኝ ሰላገኘው ግን ደስ ብሎኛል በጣም እሺ ማለት መልካም ጊዜ መልካም አውዳመት ይሁንልሽ አሜን አሪፍ ነበር በጣም ምንም እውነት ያው ካሜራ ፊት መቆም በጣም ነው የሚያስፈራው እይ ካበሮ በሰው እጅ ሲይዙት ያምር ነገር ነውና በጣም ነው የሚያስፈራው አሸናፊ ያሸንፋል ብዬ አስባለሁ ካውላል እሱ ግን ተንካላለ ናሁ ከሁለት አንዱ ያሸንፋል እንዳያችሁት እንግዲህ ባሪችን ሰናብቷል የመጀመሪያው የማን ይቀነስ ዛሬ ውድድራችን ስለዚህ አሁን ባሪች ይያልቁ አልቸገርም ቃልየን ጠራለሁ ይቃል ለመለየት እኮ ነው አዎ እግዚአብሔር ንሱ ቀጣዩ አንዳጠኝ እንጂ አንድ ሺህ ብር በባንካቸዋል ዝግጁና አሁን ካንተ ነው በጣም መልካም ከደመና በላይ መብረር የሚችል የአዋፍ ዝርያ ምን ይባላል ንስር ንስር ትክክል ነው ንስር ባክ ብሎ አንመለሰ ዝግጁ ዝግጁ በሁለተኛው የዓለም ጦርነት ለመጀመሪያ ጊዜ የአቶሚክ ቦምብ የወደቀባቸው የጃፓን ከተሞች ማንና ማን ናቸው ናጋሳኪና ሙሉ መልስ እሺ እኛት ሄሮሺማና ናጋሳኪ ሄሮሺማና ናጋሳኪ ትክክል ነው ትክክል ባንክ ባንክ አሰማዙ ብቻ አይዞ ቶሚ አይዞ እሺ ቶም አንተ ጋር ነኝ እሺ አሜሪካንን በመደበኛ ጦርነት ያሸነፈች የሩቅ ምስራቅ ኤሽያ ሀገር ማን ትባላለች በጦርነት አሜሪካን ያንበረከከች ኢራን እህ ኢራን አይደል ቃሊ ቻይና አይደል አሽ ናሆሜ ኮሪያ አይደል ጃፓን አይደል ቪየትናም ነች ቪየትናም ነች ቃል ኪዳን ፊደል ካስትሮ የኢትዮጵያ ወዳጅ የምን ሀገር መሪ ነበሩ አሁን በህይወት የለም ቻድ ቻድ ቺሊ ቻድ ቺሊ ቼ ኩቬራ እሺ አሸናፊ ኩባ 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 እሺ ናሆሜ አንተ ጋር ነኝ ከአባይ ተፋሰስ ሀገራት ቢያንስ አምስቱ ጥቀስ ኡጋንዳ ቀጥል ሱዳን እህ ግብጽ እህ ጥሩ መታል ኢትዮጵያ እህ እህ ሀ ጎረቤት ጎረቤት ቆ ጠርታል አንድ
ኢትዮጵያ ዙሪያ አንተ ሀገር የለም እንዴ? ሱዳን ሱዳን ምን አይነት ነው? ሱማ ብላልሽ አንድ ትረ ጎረቤት አምስት ቢያንስ ይላልና ጥያቄ ሁላ ጋር አራት ላይ ቆመብኝ ነው ሚለለፈ ግዜ ለ መለሰ እንደገና አምስት ትራልኛለህ ካባይ ታስ ሰዓት አለቀ ጋንዳ በቃ ሰዓት አለቀ ሰዓት አለቀ ምን ነው ነው የመጣ ጥሩ እኮ ነበር የመጣው በእናት ኢትዮጵያ ሱዳን ግብጽ ደቡብ ሱዳን አየ ሀገር ሆናለቻ አው ኬንያ ዩጋንዳ ኤርትራ ሩዋንዳ ቡሩንዲ ታንዛኒያ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ እነዚህ ናቸው ሁለተኛው ዙር ተጠናቀቀ አንዷ ሴት ሄዳለች ሁለት ሴቶች ቀርተዋል አራቱ ወንዶች ተፋጠዋል ማን ይቀነስ በዚህ ዙር በባንካችሁ 600 ብር አስቀምጣችኋል አስቀድማችሁ በመጀመሪያ ዙር 1000 ብር ነበራችሁ በድምሩ 1600 ብር በባንካችሁ ተቀምጧል ማለት ነው በጣም ጥሩ ምን ይጨረሽ እስቲ መለስ አሳየ ታመስገን ያዘ እንዳታ አይወረድ አታውቅ እንደዚህ ታዲያ እንዴ ስለ ቂም መያዝ ያስፈልጋል በአዲስ አመት የለም ደስ ተመስገን ምን በጣም አሳለሽ አይተሽ አሸናፊ ቃል ያዥ ቃል ያዥ ያዥ እሺ ቃል እሺ ናቤ ኦ አውረደትሽ ምን ነው ግን እዛ አካባቢ ያተኮራችሁ ቦታ ነው እንዴ መለሰ በልጅነት ምን መሆን ነበር ብትመኛ እቺ በልጅነት ምኞት አለን አይደሉላችን አዎ እ ፓይለት ነው መሆኑ እንት ነው መሆኑ ምናምን ላይ አንተ ግን በጣም የልጅነት ነው ማውራ ምን ነበር ምኞት ኮስተጫስ እሺ ትንሽ ከፍ ስትል ደሞ 10 13 ቲኔጀር ስትባል ደሞ ትለውጣለህ ሐሳብ ጓደኛ ምናም ትርቴት የሆነ ተጽዕኖ ያመጣል እሱ ጋር ስትደርስስ ደሞ ለውጥክ አይ አልቀየሩ ኳስተጫዋች እስከዚያ እሺ 18 ላቀመ አዳም ስትደርስ የዛኒ ደሞ እዛው ላይ ነበርኩ አሁን ማልቀየሩ ኳስተጫዋች ላይ ነበርኩ ታዲያ በምን ሂሳብ ነው ደስ ዞር ሶሻል ወርከር ነው አጋጣሚ የህይወት አጋጣሚ ግን ስራን ተወደዋል አረ የማን ደጋፊ ነው ኳስ ከሀገር ውስጥ ነው ኮብት እሽ ከሀገር ውስጥ የጊዮርጊስ ልክ የጊዮርጊስ እኔ የጊዮርጊስ ደጋፊ ነኝ እንዴ የጊዮርጊስ አልኩ እሺ ኦኬ እሺ ኮችስ ከእንግሊዝ ፕሪሚየር ሊግ መቼም በእንግሊዝ ነው የተለከፈው ማንቸስተር ዩናይትድ ታውንቺ እውነት ምንዮት የማን ደጋፊ ነሽ? አይ ማንም ደጋፊ ተመስገን ያንተ አልደጋፊ ነኝ እኔ ደጋፊ ነኝ ቃል ኪዳን ያሰላ እሺ እኔ አርፈ አሁን በእኛ ነው እርግጠኛ ነኝ ተመሳሳይ የማን ደጋፊ መስላችኋል? እንግሊዝ ፕሪሚየር ገም ቼልሲ ቃል የገም ሊቨርፑል በእውነት የሊቨርፑል ደጋፊ መለስ ስለመጣ በጣም ደስ ብሎኛል ሸኔም ደስ ብሎኛል ግን ኳስ ተጫውታለህ አሁን አንድ አልፋልፎ ለጤና አዎ ለጤና ያስፈልጋል በጣም ጥሩ አዲስ አመት ምኞት ምንድነው አዲስ አመት ምኞት ያው እንደ ሀገር ሰላም ና እዚ ዛሬው እያንዳንዱ ሰው እዚህ ጋር መጥቶ ምኞት ተናግሮ ነው የሚሄደው ስፔሻል ዛሬ ና ምኞት ተናገር ያው እንደ ሀገር ሀገራችን ሰላም ሆና ሁሌም ደግ ደጉን እንሰማበት አመት እንዲሆን ለምንኛለ ከዛ በተጨማሪ እንኳን አብሰብ በል ከዛ በተጨማሪ ያው የኢትዮጵያን ህዝብ በሙሉ እንኳን ለአዲሱ አመት በሰላም አደረሳችሁ ላለሁ እንዲሁም ለቤተሰቦቼ ለእናቴ እንዲሁም ለባለቤቴ በአጠቃላይ እንኳን አደረሳችሁ ላለሁ እሺ አልወልድክም ግን ወልጃለሁ ታዲያ በልነገም ለባለቤቴ ያለ ልጄ አትገው ቤት አትገባ ነገር እንደውም እሷ የመጀመሪያዋን እንቁጣጣሽ ያቀበለች ኦ እንኳን ተወለድሽልኝ ይላለው አመሰግናለሁ ቴንክ ዩ እሺ በጣም እናመሰግናለን ውድድሩ በጣም ቆንጆ ነበር
ደስ ይላል እኔ ተወዳደርኩት ያው በመጨረሻ በጓደኞች ያመካኝነት ቦታ ቢሆንም ግን ደስ ብሎኝ ነው የተወዳደርኩትና አሪፍ ውድድር ነበር አይ ከዚህም በላይ ሄዳለሁ ብዬ አስቤ ነበር ውድድሩ ላይ ግን ያው አልሆነም ቢሆንም ግን ደስተኛ ነኝ ያው መሸነፍ ደስ አይልም ሆኖም ግን ያው ሽንፈቴን ተቀብያለሁ ማለት ነው ያሸንፋል ቢይም ገምተው ናሆም ነው ስካውን ጥሩ ይሄድ ያለው ሱ ስለሆነ ናሆም ያሸንፋል ቢይ ተቀበላለሁ ናሆም ዝግጁ ሊሬ የት አገር ገንዘብ እይቶ እሺ አሱ ባላ ነጋገራል እሺ እሺ ሊሬ ቱርክ ቱርክ ሃ ተክለሽ ነው ታች ናቃተለ አመጫጣት እሺ ተመስገን ባንክ እሺ ዶክተር ተመስገን እኔ ሳስታውስ ነው ደብተር እሺ የኢትዮጵያ 1 ሳንቲም ምን በመባል ይታወቃል ይሄን ካላወቅ ራሴ ነው የሚቀንስ ምን አን ይባል ነቆ ሰሞኒ ኢትዮጵያ 1 ሳንቲም አበዛው እሺ ካለ ሽሊንግ ሽሊንግ ማ 50 ሳንቲም ነው ምን ልምታወራው እንጂ እሺ አሸናፊ ድምቡላ ድምቡላ ጎበዝ ጓጫጭ ብለ ሲጀምር ያ ጠፍታለች አይደል ድምቡሎ ድሮ በፊት ባንክ እንኳን የሆነ ነጥብ አመሰ እሳ ተጨም ነጫጮች ዝምሽ ድምቡሎ ትክክል ነው ትክክል ነው እሺ አሁን የካናዳ ባንክ አላልክ አንብቤያለሁ አላልክ እኔ ጥያቄን አንብቤያለሁ እሱ የመለሰው ገንዘብ አሁን ተንጠልጣይ ወቃት የካናዳ መገበያ ገንዘብ ምን ተብሎ ይታወቃል ዩሮ ዶላር የካናዳ ዶላር ትክክል ባንክ አሸናፊ ጎበዝ እሺ አሸናፊ ዞር ያንተ ገምጥቻለሁ ከጎማ የሚሰራ ቀደምት ብዙ ልጆች አርገን ያደግነው በረባስ የት ነበር የሚሰራ አዲስ አበባ ወደ ጎማ ቁጠባ ዞር በል ጎማ ቁጠባ እሺ እዛ ማካቢ እንትን ሲሞከረው ግን ዋናው ሴንተሩ የት ነበር ተክላይ ዞር በል በእናት ሴንተሩን አምጣ እሺ ባንካም ሰምቻለሁ አንኮበስ ቦታው ናምታል ከታላቁ ቤተ መንግስት ፊት ለፊት አሁን ፓርክ የተሰራበት አለ አይደል እሱ ፊት በር ይባል እዚ ገደል እዚ ተባዘ እዛ ነበር በጣም ማረሳቸው ሁለቱ ወንድማማቾች የሚባሉ ነበር ወንድማማቾች ይሰሩልናል ገንዘብ ስናጣ ባለ 75 ሳንቲም ነበር ዝም ብሎ አንድ ደስ ኤክስ ብቻ የምሬልኩ ሁለት ብር ሲኖር ደግሞ ጥልፍልፍ ይባላል አጠሱን ያረክለትማ በቀንድጂ ነው የምሬን እኮ ነው እዲ አንተ አርጋታከ በርግጠኛ አረ እና ካራቴ ጫማ አርጋታከ አለ በእውነት ስንት አመት ነው አስተይ እይ ተይ ልጅ ምን አይነት እና አሹ እንዴት አወቅ ብዙ ጊዜ ቲቪ ላይ ምናምን እናይ ነበርና አንዳንዴ ለበዓላት ላይ ሲጠቀሙታል እሺ ቤኔቶ ሞሶሎኒ የት ሀገር ሰው? ጣሊያን። ጣሊያን ትክክል ነው። ባንክ። ምኞት ባንክ ብላለች። አሁን የቆምሽባት ፕላኔት ምን ትባላለች? መሬት። መሬት ጎበዝ። ባንክ። ባንክ አንቺ መሬት ላይ እንደቆምሽ ፎዲየም ሰርተን እንዴ? ምን? የቆምሽባት ፕላኔት ባንክ ብላል ተመስገን ጎበዝ። ራሺያ በየትኛው አህጉር ውስጥ ትገኛለች? አውሮፓ ሰዓት አለ የት አውሮፓ ሰዓት አለ ጋር ምንም ልረዳል ቸል ማን ይቀር ጻፉ ጻፋችሁ በዚህ ዙር 1000 ብር አግኝታችኋል በሁለቱ ቀደም ባሉት ዙሮች የመጀመሪያ 1000 ከዛ 600 ነበራችሁ 1600 አሁን 1000 ሲጨምሩ 2600 በባንካችሁ አንተ የገንዘቡን ጉዳይ እስቲ ምኬን ያመጣው አሁን በራይ ባንክ አይቀየምን ቀድም እንደ ያልከው የድሮ መጣራው ያልክ መሰለኝ የድሮም ቢሆን ሊሬኛ አይደለም ማርቴዛ ነበርኛ እንትዩ እዛ ባሞሌጮ ምናምን ወደዛ ደምሰ
የረተው ብዙ ባንክ ባለበት አፈርተው እንጂ ነው እስቲ ያሳይናት። አይ ኩት ማሽ መግቢያን ፈልክ። እሺ ምኛት አድማልሽ። አሃ ባታ አንተ ባታ ሳይስ ምን እስቲ ያሳይ። አይ ዘመድ እሺ ቃሊ ኦ ለአንድ እኮ አይገርምም። ለአንድ አይገርምም። አንድ አይገርማችሁ በሩጫ ውድድር እና ኃይሊ ሪከርድ ምናምን ሰበሩ ሲባል በማይክሮ ሰከንድ አሁን እኮ በአንድ ነው ወጣሽ። አይገርምም። መልካም አዲስ ዓመት ይሁንልሽ። 2015 ጥሩ የምትገነቡበት የግንባታ ዓመት ይሁንልሽ። አሜን። እንጻ ብቻ አይደለም አንቺም የምትሰሪበት በራስሽ በባህሪ በካራክተር የምታድጊበት ለውጥ የምታመጪበት የግንባታ ዓመት ይሁንልሽ። አሜን። አመሰግናለሁ። ሸኙልኝ። ጥያቄውም ያው የሆነ የመድ ፍራትም አለ ካሜራ ፊት ሲሆን ግን አሪፍ ነበር። ካሸነፉ ስለዛው ያወራነው ነገር ስላለ ችግር የለም። ናው የሚያሸንፍ ይመስለኛል። ምኞት አንቺ ጋር ነኝ። አንድ ብር ስንት ሳንቲም ነው? 10 አንድ ብር ስንት ሳንቲም ነው? አንድ ብር ስንት ሳንቲም ነው? 10 ሳንቲም። ተመስገን። አንድ ብር ነው ራሱ። 100 ሳንቲም ነው። 100 ሳንቲም ምንድን ነው የምታወሩት እናንተ? ባንክ ጎበዝ። አንተ ልጅ ይሄ እንዲያነ ጥያቄ በጣም ታድላል። ስማ የአፍሪካ ቀንድ ሀገራት ከሚባሉት ቢያንስ 3ቱን ጥቀስ። ቀንድ ኢትዮጵያ፣ ኤርትራ፣ ኬንያ። ትክክል። ሶማሊያ፣ ኬንያ፣ ኢትዮጵያ፣ ጅቡቲ፣ ኤርትራ፣ ሱዳን፣ ደቡብ ሱዳን እና ዩጋንዳ ይገኛሉ። ኖት ባንክ። ይድነቃቸው ተሰማ በኦሎምፒክ የሩጫ ውድድር ያሸነፉበት ሀገር ምን ይባላል? አሯጭ አይደሉ? ምንድን ነው ስታል? ኳስ ተጫዋች መሰለኝ። አይ እኔ መሰለኝ እና ምናምን አልሰማም። መልስ ነው በመሰለኝ አይሆንማ። መሰለኝ መልሰ በሩጫ ያሸነፉበት የኦሎምፒክ ውድድር ድነቃቸው ተሰማ። ሰጥሻለሁ። እሺ እግር ኳስ ተጫዋችና የእግር ኳስ አመራር ነበር። ባንክ። ባንክ ቶም። ወይዘሮ አልማዝ 50 እንቁላል ነበራት። አርብ 5ቱን ገበያ ወስዳ ከሸጠች ስንት ይኖራታል? 5 45 እንዴ? አርብ ለት ነው 5 እንቁላል ሸጠች። አርብ ለት ነው 5ቱ ነው። ባንክ ሰዓት አልቋል። ባንክ ብሏል። ይኸውልህ ሳነብ ራስ እኮ ጠቁም ይሃለሁ። አርብ 5 ብዬልሃለሁ። ሰዓት አልቋል። የተወደዳችሁ የአባይ ቴሌቪዥን ቤተሰቦቻችን አሁንም ውድድራችን እንደቀጠለ ነው። ማን ይቀነስ? ጊዜ የለም። ማን ይቀነስ? በዚህ ዙር ምንም መልስ ያልመለሰው ቶም ነው። 800 ብር አግኝታችኋል። በአጠቃላይ 3400 ብር በባንካችሁ ተቀምጧል። ማን ይቀነስ? አሳይ አሳይ። ታሙ ምኞቴ። እሺ ሸናት ቶም አሁን ምኞ ኦ ያዘ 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 ያዙት። ምኞት ምኞት ተም ቶም ሆ ሆ ሆ ሆ አውርዱት። አሹ እንለዋወጥ ቦታችን። የዙሩ አሸናፊ አንተ ነህ። የዙሩ ቤስት ምኞትና ቶም ሁለት ሁለቴ ተጽፈዋል። ሁለት ሁለቴ እ ቶም ሁለቴ ምኞት ሁለቴ። አንተ ደግሞ የዚህ ዙር በጣም ጥሩ መላሽ ነህ። አሁን እጅህ ላይ ነው ያለው ጉዳዩ። ተመስገን ብለህ ጽፈሃል። ለምን ተመስገን አልክ? አዎ በዚህ ዙር ትንሽ ስላልመለሰ ተመስገን የሚመረጥ ነው ማለት ነው።
መቼም ሰው ነህና ሐሳብ መለወጥ ሊኖር ይችላል። ሐሳብ ለውጣል። አትቆጭ አትቆጭ ደስፋት አልቀየር አልቀየር። ስለዚህ ይሄድ እሺ። አሰናብተው አሰናብተው ተሙ እንግዲህ እዚህ ይልቃ አረቶ የሚያናጥፋው አትቸገረ ተባራ ማጥፈተን ይችላል። የዚህ ውድድር ተሰናባችን ተመስገን ሂድና እሱ ቦታውን ሲለቅል መልካም ምኞትህን ለምትፈልገው አድርሰ ሂድ። ድል ሰጣል። ካሜራው ይኸው። ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት አደረሳችሁ ላለሁ። እሺ አዲሱ ዓመት የሰላም የጤና የፍቅር እንዲሆንላችሁ ለሁሉም እመኛለሁ። አመሰግናለሁ። እግዚአብሔር ይስጥልን። እኛም በጣም እናመሰግናለን ቶም። በጣም ደስ ይላል። ቆንጆ ነው። ምንም አልተሰማኝም። ያው እዚህም ዙር ላይ ደርሳለሁ ብዬ አልጠበኩም ነበረ። ደስ ብሎኛል። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦቻችን የዛሬው የማን ይቀነስ የመስከረም የሁለተኛው እሁድ የ2015 ውድድራችን እዚህ ደርሷል። ምኞት፣ ናሆምና አሸናፊ አሉ። በአሸናፊና በናሆም መካከል ምኞት ብቸኛዋ ሴት ተወዳዳሪያችን ባንዲራን ሽቅ አድርጋ ቀርታለች። እንደዚህ ሽቅ አድርጎ ያሳመረኝ ስታርጌት ነው። ስታርጌት ቦሌ የመድኃኔዓለም ሞል አንደኛ ፎቅ ሱቅ ቁጥር 111 ላይ ይገኛል። እስቲ ጎራ በሉና በአዲሱ ዓመት የምትፈልጉትን የወንዶች ሙሉ ልብስ መውሰድ ትችላላችሁ። ዋጋቸው ተመጣጣኝ፣ በምትፈልጉት ሳይዝ በምትፈልጉት ቀለም ያቀርቡላችኋል። ቱ ፒስ ስሪ ፒስ ስታርጌት። እናመሰግናለን። 3400 ብር በባንካቸው ያስቀመጡት ተወዳዳሪዎቻችን አሁንም ውድድራቸውን ይቀጥላሉ። በዚህ ዙር የመጨረሻው ፌርማታ ላይ የሚወርደውን ተወዳዳሪ እናይና የሚቀሩት ሁለት ተወዳዳሪዎች በባንካቸው ለሚቀመጠው ገንዘብ እርስ በርስ ይፋለማሉ ማለት ነው። ዝግጁ ነው? በጣም ጥሩ ነው። አጼ ቴዎድሮስን በመቅደላ ጦርነት የገጨቻቸው ቮልስ ከየት ሀገር የመጣች ነበረች? ቮልስ አልሞቱ ራሳቸውን ያጠፉ። እኔ እኮ ሞቱ አላልኩ፣ የገጨቻቸው። ለምን እንዴት አልተገጩም? ሰው ናቸው። ካልተገጩ እሺ፣ እንዴት ለምን? እኔ ተገጩ አልኩ። አንተ ፕሩቭ አድርግልኛ። መኪና አልነበረም። ቮልስ ዋገን የዛ ላይ አልነበረም። ይሄ ነው መልሱ። ትክክል ነው። ምኞት ባንክ። አዎ፣ ቮልስ ዋገን የት ሀገር ምርት ነው? ጃፓን። ይሄ ደግሞ ለስትል ልትመልስ ጓጉ። እሺ አሽ ጀርመን። ጀርመን ምን ሆነሻላችሁ? ባንክ። እሺ ናሆም፣ ጤፍ ለመጀመሪያ ጊዜ የተገኘባት ሀገር ማነች? እንዳትሸወድ። ኢትዮጵያ። ምኞት፣ ኔዘርላንድ። አሹ፣ ኢትዮጵያ። ትክክል ነህ። እንዴ ኢትዮጵያ ነው፣ ኢትዮጵያ ነው። ባንክ፣ ባንክ። ካሉት 12 የባቄላ ፍሬዎች 10ን ወሰድሽ። አሁን ስንት አለሽ? 2 10 ወሰድሽ እኮ ነው ያለሽ። ባንክ ብሏል ነው። እሺ ናሆም፣ ናሆም በሃና በፐ መካከል ስንት ፊደላት አሉ? በሃና በፐ መካከል ስንት ፊደላት አሉ? ሰዓት አልቋል፣ ሰዓት አልቋል። ይህን ጥያቄ ወደሚቀጥለው ዙር አሸጋግረዋል። የመጨረሻውን ወራጅ ተወዳዳሪ አሁን የምናውቅበት ሰዓት ደርሰናል። ናሆም፣ ምኞት፣ አሸናፊ ማናቸው ይሰናበቱ ይሆን? እጅግ አጓጊ ደረጃ ላይ ደርሷል። እሺ ቀንሱ። ሶስት ሺህ አራት መቶ ነበራችሁ፣ 4000 አናቱ ላይ ነክሳችኋል። ከዚህ በኋላ የሚጨመር የሚቀነስም ገንዘብ የለም። የምትቀሩት ሁለት ተወዳዳሪዎች አንዱን ሸኝታችሁ የምትወዳደሩት ለ4000 ብር ነው ማለት ነው። ምኞት እየስቲ ያሳይ ያሽው አለ።
አሸናፊ ያሳየኝ። ሁሁ አሸናፊ ምኞት ጽፏል። ምኞት ደግሞ ናሆም ጽፏል። ናሆም ድንገት አሸናፊን ከጻፈ ሶስት ምርስ ምርስ ተጻፈዋል ማለት ነው። ነገሩ በባሪ ይለያል ማለት ነው። በባ ናሆም ሻርድ ምኞት ነስ ኔኔ ነይ ግዴለ አምላክ እንደ ሰው አይደለም ታያቸው ምንም አይደለም ተጠላሽ እሺ ሻርስ መስራት ልብሽ ገና ለገና ተባረር ያለ ብለሽ ይመልካም ሽንገለጫ ለቤተሰቦችሽ እሺ አመሰግናለሁ ለመላው ኢትዮጵያ ህዝብ ለቤተሰቦችም መልካም አዲስ አመት እመኛለሁ። አመቱ የሰላም የጤና የፍቅር ለሀገራችንም ሰላም የሚመጣበት እንዲሆን እመኛለሁ። አመሰግናለሁ። ለባለሽ ለባለቤቴ እንደዚህ አዎ አሁን ነው ለባለቤቴ አዎ ቆም ያንቺ ቆም እሱ ታዲያ ያሳዝናል። ምን አለ አሁን ተጋግዛችሁ የገንዘብ ቤታችሁ ተወስዱት ምን አይነት እንደው ምንድን ነው አሁን አንተ? እኔ የራስ ጉዳይ ትገባታል። አትፎክሪ ተይ ካንቺ ጋር ናሁም ግን ለምን አባረርካት? አይ የመለሰ ስለነበር። አዎ አሪፍ ተወዳዳሪ ነው። አሳማኝ አሳማኝ። አንተ የፍትህ ሰው ነህ ማለት ነው እ በፍትህ ታምናለህ ማለት ነው። ደግሞ ደማቅ የሚያደርገው ድልህን አሸነፈ አንተ ገዘቡን ይወሰድ። ስለዚህ እዛኔ ሚስተህም አሸነፈች ማለት ነው። አዎ በእንኳን አደረሰው በይፋ በሰው ፊት እንኳን አደረሰ ለ2015 እስቲ ፍቅርሽን ገለጭላት። ጥሩ አጋጣሚ እኮ አዎ ለልጆቻቸው ሚቀር ታሪክ ነው። እስቲ ናሆም እንዴት ትገልጫለሽ? ናሆም በጣም አስተዋይ ሰው ነው፣ ቁጥብ ነው፣ ይጫወታል ሲጫወትም እና ለቤተሰቡ በቃ በጣም ሩሩ ነው ያስባል። በዚህ አጋጣሚ በጣም ነው የምወድህ፣ በጣም ነው የማከብርህ። እሺ ናሆም የሷስ እጭም እንደዚህ ገልጻልሃለች። እስቲ ስለሷ ደግሞ ጥቂት ንገረኝ። ምን አይነት ሚስት ነች ምኞት? ምኞ እኔ ምኞ ነው የምላት አንተ ነህ እኛ ምኞት ነው የምንለው። አስተዋይ ነች፣ በጣም ጎበዝ፣ በጣም ታጋሽ ነች እና ያው እኔንም በብዙ ነገር የለወጠችኝ የምወዳት ባለቤቴ ነች። በዚህ አጋጣሚ በጣም ነው የማወድሽ፣ ረጅም እድሜና ጤና ይስጥሽ ምኞቴ እገልጻለሁ። የመጨረሻ ጥያቄ ልጠይቅ፣ በህይወትህ ምኞት እንዲሳካላት ከምትመኘው ነገር መካከል እንደውስ ትልቁ ምንድን ነው? እንዲስ ቢሆንላት ብዙ እቅዶች አላት። እነዛን እቅዶች እንግዲህ ፈጣሪ አሳክቶላት ትልቅ ቦታ እንደምትደርስ እምነት አለኝ። ትልቁ ምኞቴ ደግሞ የምታስበው ያ ነገር እንዲሳካላት እመኝላታለሁ። እኔም ምኞት እንዲሳካ እመኛለሁ። እናመሰግናለሁ። ምኞት በጣም ነው አመሰግናለሁ። መልካም ጊዜ ይሁንልሽ። ቴንክ ዩ። አመሰግናለሁ። ውድድሩ በጣም ቆንጆ ነበረ። በጣም ደስ ይላል፣ ያዝናናል፣ በጣም ደስ ይላል። ያው ምንም አልተሰማኝም፣ ያጋጥማል። የመለስኩ ስላልነበረ መባረሬ እርግጥ ስለነበረ ምንም አልተሰማኝም። ያው ሁለቱም በጣም እየተፎካከሩ ነው። ምናልባት ያው ለባለቤት ይላዳላ ነው ናሁ የሚያሸንፍ ይመስለኛል። ቤተሰቦቻችን፣ የዛሬው የማን ይቀነስ ውድድራችን ናሁምና አሸናፊን ለ4000 ብር ለማፋለም እዚህ ደርሷል። እንግዲህ በቀደመው ዙር እንዳያችሁት በጣም አጓጊ ደስ የሚል ጊዜ አሳልፈናል። አሁን ደግሞ ከሁለቱ ማን እንደሚያሸንፍ እናያለን። እሺ አሁንም ከናሆም ጀምራለሁ። ናሆም መስከረም 2 በኢትዮጵያ ታሪክ ውስጥ በምን ይታወሳል? አዘ 9 ዓመት ነው። በነባብ ካልሆነ ታመጣው አትችልም። እርግጠኛ ነኝ ግን እስቲ ሞክር። ደርግ ወደ ስልጣን የመጣበት
መስከረም ለት በቀደሞ መስቀል አደባባይ ከዛ ተለውጦ ባብዮት አደባባይ ከዛ ተለውጦ አሁን በመስቀል አደባባይ በሆነው ስፍራ ወታደራዊ ሰልፍ ይደረግ ነበር። ደርግ ወደ ስልጣን ያበት ጊዜ መስከረም ለት በዛ ይተወሳል። አሸናፊ አባትና ልጅ ከ18 ዓመት በታች የሆኑ ሰዎች የሚያዩበት ሲኒማ ቤት ገቡ። ጥያቄው በሚያስገርም ሁኔታ ጠባቂዎቹ ልጁን አልመለሱትም። ለምን? እድሜው ከ18 በላይ እድሜው ከ18 ዓመት በላይ ስለሆነ የህፃናት ሲኒማ ቤት የህፃናት ሲኒማ ቤት ነው። ከ18 ዓመት በታች የሆኑ ልጆች የሚያዩበት ነው። አባትና ልጅ ተያይዘው ወደ ሲኒማ ቤት ሄዱ። ጠባቂውን አከሩ። ለምን? የህፃናት ሲኒማ ቤት ነው። አልተመለሰም። እሺ፣ ሁለታችሁም የመጀመሪያውን ፔናልቲ ስታችኋል። በረኛው እንዴት ነው? ጠንከር አለባችሁ? እሺ። ናሆ ጓደኛሞቹ ተገናኝተው 6 መጨባበጦች ተከናወኑ። ስንት ጓደኛሞች ናቸው? 7 4 መታዋይ ሰው 4 ናቸው። በተግባር ላሳይ ምኞት ነይ። ኑ እናንተም እሺ። አንድ ጨብጣ፣ 2 ጨብጣት፣ 3 ጨብጣ፣ 4 ጨብጪ፣ 5 ጨብጪ። እኔ ፕራክቲካሊ ነው ፕሩፍ ማለት ተማምነናል። አለቀ። ደዚያ ነው። እሺ፣ አሸናፊ ጨረቃ በቦታዋ እያለች ቀን ላይ የማትታየው ግን ለምንድን ነው? ብርሃን ስላለ ፀሐይ ስላለ ፀሐይ ሞር ብርሃን ስላለ ፀሐይ ስላለች። ትክክል ነው። የመጀመሪያውን መልስ መልሰሃል። እሺ፣ ናሆሜ በጥንት የግሪክ ስልጣኔ የፀሐይ አምላክ በመባል የሚጠራው ማን ነው? በጥንት የግሪክ ስልጣኔ የፀሐይ አምላክ ብለው የሚያመልኩት ነበሩ። ያ ምን ይባል ነበር? አፖሎ ይባል ነበር። አሸናፊ ዓለም አቀፉ የመንግስታቱ ድርጅት ዩናይትድ ኔሽን የተመሰረተው እንደ አውሮፓውያን አቆጣጠር መቼ ነው? ትናንትና በ1945 ነው የተመሰረተው። አሁን በአመት ውስጥ በጣም ብዙ ስኒ ቡና የሚጠጣባት ሀገር ማነች? እንዳትሸው ኢትዮጵያ እንዳትሸው ወድቋል። እኛ በማምረት ነው በመጠጣት ነው ያልኩት። ፊንላንድ ነች። ፊንላንድ ነች። አሸናፊ ሞቃቷ ፕላኔት ማን ትባላለች? ማርስ። ቬነስ። እሺ፣ አሁን በግሪክ የመጀመሪያው ፊደል ምንድን ነው? አልፋ። አልፋ። ትክክል ትክክል። አልፋ በኢትዮጵያስ? ሀ። አሸናፊ የአፍሪካ ትልቁ ተራራ ኪሊማንጃሮ በየትኛው ሀገር ይገኛል? ኬንያ። ታንዛኒያ። ሁለታችሁ ከቀረበላችሁ 5-5 ጥያቄ 4 ውስጣችሁ አንዳንድ መልሳችሁ እኩል ናችሁ። የመለያበት አንድ ጥያቄ አነባለሁ። ቀድሞ እኔ ያለ ሰው ጥያቄው ይመልሳል። ልብ በሉ፣ እኔ ያለ ሰው ጥያቄውን ይመልሳል።
ጥያቄውን ከሳተው ያኛው ሰውዬ እንደመለሰ ይቆጠርና አሸናፊ ያልመለሰ ይሆናል። ስለዚህ የመጀመሪያ ዝም ማለት አያዋጣም ማለት አያዋጣ። እሺ በ2014 የኢትዮጵያ ቤኪንግ ፕሪሚየር ሊግ የዋንጫ ባለቤት ያልሆነው ሁለተኛው ክለብ ማን ነው? ሁለተኛው ፋሲል ከነማ። እሺ ናሆ አንተም ሰጣሃለሁ ትላሁን ይሄን ከሳት ካበቃል ከመለስክ እንደገና ወደ ሚጠጥለው ጥያቄ ወስደኛለህ ማለት ነው። ዘንድሮ በአፍሪካ ኮንፌዴሬሽን ዋንጫ ኢትዮጵያን የሚወክለው ክለብ ማን? እኔ አት ፋሲል ከነማ። ዛሬ ጉድ ፈላብኝ። የሀገሩ ጥያቄ ሊያልቅ ነው ማለት ነው። እሺ አሸናፊ ሆዜ ሞሪኖ በዚህ ሰዓት የሚያሰለጥኑት ክለብ ማን ይባላል? የት? እሺ ሞክር። ግን እንዲሁ ሞክር፣ ድልም አለ እሰጣለሁ። ባየር ሙኒክ? ባየር ሙኒክ አይደለም። እሺ ሆዜ ሞሪኖ ነው። በአሁኑ ሰዓት የት ሀገር የትኛውን ክለብ ያሰለጥናሉ? ጣሊያን። የጣሊያን ዋና ከተማ የሆነው ሮማ ነው ጆሴ ሞሪኖ እያሰለጠነ ያሉት። ከሀገር ፍቅር ቲያትር ቤት ወደ ፒያሳ የሚወስደው መንገድ በስተግራ በኩል አንድ ዝነኛ ካፍቴሪያ አለ፣ ታሪካዊ ካፍቴሪያ። ይሄ ካፍቴሪያ ምን ይባላል? ዝነኛ ከሀገር ፍቅር ወጥተህ ከዋናው በር በስተግራ በኩል ቁልቁለቱ ስትወር በስተግራ በኩል የኢትዮጵያ ቴሌቪዥን የቴሌቪዥን ግብር መሰብሰቢያ ቢሮ አጠገብ ቲሩም በጣም ዝነኛ ቲሩም። እሺ ፒያሳ ስንት ሲኒማ ቤቶች አሉ? ሲኒማ ቤት ፒያሳ ሲኒማ ቤትም ቲያትር ቤት ነው? ሲኒማ ቤት ብቻ ሁለት። ምንና ምን? አገር ፍቅርና እዲ ቲያትር ቤት ነው። አምፒር አምፒር የቱ ጋር ነው? ፒያሳ ወደ 4 ኪሎ። እሺ አስማር። ሌላውስ? አንዱ ከጎን ነው። ምን ስሙን ታስታውሳለሽ? እና ሲኒማ ኢትዮጵያ እና ሲኒማ ኢምፓየር። ሲኒማ ኢትዮጵያ እና ሲኒማ ኢምፓየር። እሺ ጥያቄ ልመጣ ነው። በሁለቱ ሲኒማ ቤቶች መካከል ዝነኛ የሆነ ካፍቴሪያ አለ፣ ዝነኛ በሁለቱ ሲኒማ ቤቶች መካከል ፒያሳ በሚገኙ ሲኒማ ቤቶች መካከል ካፍቴሪያ አለ፣ ዝነኛ ካፍቴሪያ። እሱ ምን ይባላል? አያ ዝነኛ ካፍቴሪያ ነው ያልኩት። ሲኒማ ቤቱ ፊት ለፊት ነው ያለው፣ ፊት ለፊት። ሞክር። ፊት ለፊት ከዛኛው አምፔርን ተሆን ነው፣ ከዛኛው ሲኒማ ፊት ለፊት እንድታስታውሰው ነው ይሄን ሁሉ ማብራሪያ ያመጣሁት። ቲሮም ተመልሷል። ካፌ የለም። ቼንትሮስ ዝነኛውም ቼንትሮ። በዚህ መሰረት የዛሬው ውድድር አሸናፊ ሆኗል። ስለዚህ በባንክ የተቀመጠውን 4000 ብር አሸናፊ ይወስዳል ማለት ነው። እንኳን ደስ ያለህ። እንዴት ነው? ደስ ብሏል? አዎ፣ ከዚህ በላይ ነበር የጠበቅነው። አሁን 4000 ብር ምልት ምን እንደ በአዲስ አመት ምን ኢንቨስትመንት ላይ ለማዋል?
እንዴ አሰብስቦ እየተበቁኝ ነው እንዴ? አዘን በለበጅ በጅ አርገ መገላገል ለሚሻል በጣም የምንወዳችሁ ያባይ ቴሌቪዥን ቤተሰቦች የዛሬው የማይነቀነስ ውድድራችን በእንዲህ ያለ ሁኔታ አሸናፊን አሸናፊ አርጎ 4000 ብር ሸልሞ ተጠናቋል። ሳምንት ከሌሎች 7 ተወዳዳሪዎች ጋር ተጠብቃቸዋለሁ። ጀርባ ከማይታዩ ከቴክኒክ ባለሙያዎች ከካሜራማን ከሳውንድማን ከላይትማኖች ከፕሮግራሙ አስተባባሪ አዘጋጆች ጋር በመሆን ምሰናበታችሁ ሹዋፈራው ደሳለኝ ነኝ። ከፊታችን ነገ ሰኞ ብለን ምንጀምረው አዲሱ ቀን የተባረከ ሁላችንም የምንሰራበት ውጤታማ የምንሆንበት ተማሪዎች ተምራችሁ ውጤታማ የምትሆኑበት ሁላችንም በተሰማራንበት መስክ ለሀገራችን በጎ መዋጮ ምናደርግበት መልካም ሳምንት ያድርግልን። ሳምንት በዚህ ሰዓት እስክንገናኝ ደና ሁኑ። ቸር እንገናኝ።